ሄሎ ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ሰላጣ ነው። ሲምፕልና ቀላል የሆነ ነው። ብዙ ሰራላችኋለሁ። ብዙዎቻችሁ ኢሜል አድርጋችሁልኛል። ይሄንን ምን እንዳለኝ ገልጻለሁ። የዛሬው ማለት ሽምብራ ላይ ሽምብራ የተጠቀምኩት የቆርቆሮ ነው። የቆርቆሮ ስትጠቀሙ በደንብ አድርጋችሁ ጣቡ። እዚህ ጋር ፍሬሽ ቃሪያ ላይ ነጭ ሽንኩርት፣ ኮሪያንዳ ወይም እርጥብ የድንብላል ቅጠል፣ እዚህ ጋር አቸቶ ወይም ሎሚ መጠቀም ትችላላችሁ ወይም ደግሞ የፈለጋችሁትን መጠቀም ትችላላችሁ። ቆምጣጤ መጠቀም ትችላላችሁ። ኦሊቭ ኦይል ያስፈልገናል። ሽንኩርት አለኝ፣ ፍሬሽ ቲማቲም። እነዚህ ናቸው ለዛሬ የምጠቀሙ ለሰላጣ ሲምፕልና ቀላል በ10 ደቂቃ ውስጥ ሰርታችሁ የምትመገቡት ነው። ወደ አሰራሩ እንሄዳለን። እሺ ሰፋ ያለ ሳህን ታዘጋጃላችሁ። ከዛ ያው ቲማቲምና ሽምብራን አድርጋለሁ። ሽንኩርታችንን እንጨምራለን። ኮሪያንዳ ወይም እርጥብ የድንብላል ቅጠልን ጨምራ የፈለጋችሁትን ህርብ መጨመር ይችላልላችሁ። ፓሽሪን ከፈለጋችሁ ናና መጨመር ይችላልላችሁ። ነጭ ሽንኩርት፣ ሎሚ፣ አችቶ የፈለጋችሁትን መጨመር ይችላልላችሁ። ቆምጣጤም ኦሊቭ ኦይል እናረጋለን። ከዛ በኋላ ጥቁር ቅመም ብላክ ፔፐር እንጨምራለን። ከዛ ምን እንጨምራለን? ጨው እንጨምራለን። ከዛ ይሄን ምን እናደርጋለን? ሚክስ እናደርጋለን። እንደባለቃለን። ቀጣዩን አብረን እናያለን። እሺ ይኸውላችሁ እንደዚህ አርጌ ሰርቭ አድርጌዋለሁ። እናንተ በፈለጋችሁ በቂጣ በዳቦ በእንጀራ መመገብ ትችላላችሁ። በሩዝ መመገብ ትችላላችሁ። በፓስታ መኮረኒ መመገብ ትችላላችሁ። በጣም ሲምፕልና ቀላል አሪፍ የሆነ ሰላጣ ነው። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነበረ። ብዙ ሰላጣዎች እሰራላችኋለሁ ወደፊት። ብዙዎቻችሁም ጠይቃችሁኛል። ቪዲዮውን ላይክ አድርጉ፣ ሼር አድርጉ፣ ሰብስክራይብ አድርጉ። ለደጋፊዎቼ ሳላመሰግናችሁ አላልኩም። በሌላ ስራ እስከምንገናኝ ሞክሩት፣ ስሩና ተመገቡ። ቻው።